ወንድሜን መልእክት ሰምተሃል? አዎ እየሰማ ነበር አይደል? ልክ አንተንም እንደሱ ከሱ ጋር የሚያመሳሰል ነገር አለ አንተ ወለት ዛሬ ጸልይላለሁ እግዚአብሔር ነገሮችን ሁሉ መልካም ያደርጋል። አሜን። በጣም ይገርም እግዚአብሔር መንፈስ አለበት እና ቀድም ገና ሳስነሳ ያልኩ ነገር ሰምተሃል? የወንድማችን ቅድም የጸለይኩለት ወንድማችንን አይታል? አዎ ጌታ ቆት እየሰጠው አዎ ና የሱና ያንተ ታሪክ ተመሳሳይ ነው። እኔ አሁን አንድ ላንድ ልጸልይላችሁ ልባርካችሁ ስል ነው የጌታ መንፈስ ላቆም ስል ቆይ ሲለኝ ነው የቀጠልኩት። ይቀጥል? አዎ። ይኸውልህ አንተ ጌታን በደንብ ከተጠበቀው ያንተን ምንጭ ማንም አይደለም። አሜን። በጣም ብዙዎቻችሁ የምትወዱት በተለይ በተለይ የአዲስ ኪዳን አገልጋዮች በስብከታቸው ሁሉ ሊረሱት የማይችሉት ታላቅ የእግዚአብሔር ሐዋርያ ነው። ማን ነው? ጳውሎስ። እሺ እዚህ አካባቢ ያልከኝ ሰው ጌታ ዘመንህን ይባርክ። እኔ ምልህ አሁን ይህን ነገር ስናገር ምን አስታወስክ? ስሜ ጳውሎስ። አንደኛ ስምህን ነው የምነግርህ፣ ሁለተኛ ልክ እንደ ቃሉ የጌታ የእግዚአብሔር መንፈስ ባንተ ላይ። አሜን። ሰዎች ምንም ኮሜንት ቢያደርጉ አትስማቸው። አልሰማማ አልሰማም። ካለበት ሰፈርና መንደር ስትወጣ ጌታን ሰምተህ ይወጣው። ወለት ከወጣ በኋላ ሁኔታዎች እንደሰብካቸው አልሆኑ። ወለት አረብ ሀገርም ያሉት ከዱ። ወለት አጨብጭቡ ለጌታ። ሌላ ሀገርም ያሉት ከዱ። ወለት ዝም የተጠጋቸው ከዱ አይደል? እግዚአብሔር ካንተ ጋር ነኝ። አሜን አሜን። ሰው ሁሉ የሰጣችሁ ነገር ሊወስድባችሁ ይችላል። እግዚአብሔር የሰጣችሁን ማንም አይወስድም። አሜን። ግን እግዚአብሔርን በመፍራት በመንቀጥቀጥ በእግዚአብሔር ፊት በመሆን በእውነት እግዚአብሔርን ከተጠበቅ እኔ ትልቅ መጋጃች ብዙ ህዝብ ስታገለግል። አሜን። ተበቀለበት እንዳሁን እንደዚህ ሰፈር መንደር ምናምን እየተሽለቆለ ካለበት አግኝታኛ። አዎ በተለይ በተለይ ከሌላ ሀገር የሆነ የሚደረግልህ የነበረው ነገር ብንሰራው ምንም በማታውቀው ሁኔታ ላይ ተቋርጠው ይገርመኝ ነበር። ቅድም ፕሮፌት ኢየሱስ ያወራ ነበር ማለት ሰዎች በራቸው በመዘሩበት ጊዜ እግዚአብሔር ራሱ የራሱን በር ለመክፈት ስለፈለገ ነው ብዬ እዚህ ጋር ደስ ስለኝ ነበር። እሱ ሲናገር አዎ መልእክት ለጉባኤው ነው እያለ ይናገር ነበር። አያችሁ የእግዚአብሔር መንፈስ እንደዚህ ነው አድሬስ የሚያደርገው። እሺ የሚገርም ነበር። ከቤት ራሱ መጣለው ስለ ቤት ላይ ጸልይ አትውጣ ያለ ነበር። እሱ አትውጣ ማታ እየተከራከርኩኝ አትርኩ ከዘጠኝ ሰዓት አካባቢ ራሱ ስንነሳ አትሄድ ይለኛል። እኔ እግዚአብሔር ደግሞ አንድ ቦታ ላይ ጥላት መከራከር ከሆነ እዛ ቦታ ላይ የሆነ የሚሰበር ነገር ወይ የሚከፈት ነገር እንዳለ ያውቃል። እርግጠኛ ነኝ። አዎ እና ከዛ ወደዚህ መጣሁ። ወደዚህ ራሱ ስመጣ እግዚአብሔር በቃል በደንብ ማለት ሲያወራ ነበር። ባለት ባለት ሆኖ ይሁን ቀርቦ ብቻ ነበርኩኝ የሚያውቀው መንገዱ ትረሳ ሰይጣን እንድረሳ አውቆ አደረገ። ወደ ታች ሄድኩኝ ተመለስኩኝ። አሁንም ወደ ታች ሄድኩኝ ተመለስኩኝ። እንኳን ዛሬ ቢያልቅ እንኳን እዛ በሩ ረግጬ ይበቃል ብዬ መጣሁ። ባለፈው ራሱ ከዚህ በፊት ራሱ ውስጤ እዚህ መጥ ለማምጣት በጣም ስፈልግ ነበር። ወደ የት ውሰዱ ስለው እምቢ አለ። ከዛ ደግሞ ኤፒፒ ላይ ገባሁና ያንተ ድር አወረት ፎቶ እሺ ይሁድ ቀርሃ አንድ ለሚለው እሱን አወረትኩትና በስክሪን አድርጌ እሱን እያየሁ እሱ እያየሁ እያየሁ ወደ አጨብጭቡ ለጌታ ከ ማለት የፈለገው ሐሳብ ገብቷቸዋል። የሆነ ነገር ሲኖር ጠላት በዚህ ልክ ይከራከራል እና ይደራደራል። ግን ጥሽ የመጣው ነው የሚለው በጌታ በኢየሱስ ክርስቶስ ስም እና ስልጣን ከዚህ ሰዓት ጀምሮ ላትያዝ፣ ላትከተብ፣ የእግዚአብሔር ክብር የእግዚአብሔር መንፈስ በሌለበት ላትቆ፣ የእግዚአብሔር ሐሳብ በሌለበት ጉባኤ ላትገኝ። ጸለይ ደፋር የሚባል ሰው ታውቃለህ? ሃሌሉያ! ተሰበረ። ሃሌሉያ! አታገልግል የሚል አትስራ የሚል የሚያስር የሚያስቀምጥ የተወጋ ይሆን የተመታ ይሆን። ሃሌሉያ! አሜን። ከዚህ ቀን ጀምሮ ላትገደብ በጌታ በኢየሱስ ስም ተለቀቀ። አሜን። ተፈታሃል። አሜን። ጨለማ ጭንገፋ ከህይወት ላይ የወደቀ ይሆን። አሜን። መርከም ሁሉ ለሰላም ይሰበር። አሜን። ከዚህ ቀን ጀምሮ የተናገርከው የአፍ ቃል ሁሉ ይጽናል። አሜን። በኢየሱስ አሜን። አንድ ነገር አለ። እሺ እግዚአብሔር ሰው እኔ ምንድነው እዚህ ጋር ለማምጣት በቃ ይሄን ወፈው መدرس አለብኝ አልኩና ቀጥታ ማጣውና እዛ ቦታውን ስረጉ ቀጥታ መጥቶና ዘጫፍ ለወረት ቀጥታ ወረትኩና እናት ኬክ ቤት ጋር ወኛ ብራዘር ላይ እሱ ስልክ አገኘው ደወልኩ። ስለዚህ ቀጥታ እዛው ተፈቀኛለ ሄዶ
يزوي متى تقبله خلينا كرنا متى هو عدلهم نسيوا كرنا يمتوت كذكا شو عملنا كغبريلو كيف يمسارو ماركاتو محلينو نقدر نقدر جامو يبيت كريستيان أمس ما تو أمس هذا أجاب شو ما قلنا أجاب شو ما قلنا نا سلاليك على الليل ليس على البطة جابيه أنت إلى بارين براتين أين مرتشالو ورتشالو برو مرتون بكرة براسة كذا زمبيه بزا بلغت أشارة ينتظر تو يزور في هذا سوني خليني أخبر سو أون أصل كهار من دونه يا سدك أنت إيه سر هنا بيتا كلو سلال أجاب شو قلنا لمن الجارو تكالة مقدوسنا قبل سراو بيكال باقلك يوم التايو نقدر يمي قلت أو كبر يمي مسلم يمي اسم مسلم سوي شالو بترجل يا أبو عبدها تكل كله عندنا أم كبر سلسي سراو خطو سايو مي قلت كله يس هذا قلت يس آمين أول مور يا قلت كله ترى نار لا أو يا قلت كله كذا سنت مريوش كارا نسمعه أم ساسونو مي أنت نمي مرو سبعة سابور فرزو فراس عدو كاربات عصرو بيماكياتو بيت بيجابنا بنا ايه يجابر لجاي يجابر لجاي يلقونو يجابر لج سراكا لو سراتنيا سراكا لودو مسويه ونسيتنيا سلازي جابر is at any سراكا زكتا سعود يعني سراكا كماكي تبقى في تايتا تنكرات شاب انا تنكرات شاب جابر مزجر إخيار بناغرلو أوانكنا إخيار بسنا من دونه لما نتفرد كوت إخيار إنني ترى بوتا يا أمتي بوتا سلام ياك دمو السكان ينوك عن جمر لسه يمين كذا كات يمين فرا بتأم بتأم تيوتر يجوا تشالو أم مستو يجوا تشالو كويس تلين كبر لا يسوع سيفور أم لا أم مستو يجوا تش ثامن لا عند باله بيت ثامن أجاب جابو لا تشي هذا تجاب جابو فرق ولا تجاب جابو Kamu anten selagi tu dustanya ni. Eh, ini tambah rekap kedusan ini kamu selagi ni. Am dustanya ni. Enyah bet am dustulun atau kuat dan amet abet abet ni wedhal. Amin. Eh, metayau his gemasu yang kita bersurat bete Kristian awal akal no. Gemasu jemu abro seratnya no. لكن دانتا بمنفسية تمرى يمتع يكزيابيرن الجاجو يكأمسو سواج يدونا كأمسو بلوت يمتع هزب سلوهولا كتدوس الزبنا يهي كتدوس الزبنا كتدوس الزبنا اتشو فدب بامير ملو منو فرر اتشو بقى انين ان يالكوت بقى زاري تكتش هاتش الشيء امين اني امدل عبر رامي بارسو تاكالة عبر را ياباتو اندمنا اشي اين شفرو منفس كسويت لا يمتع تشوالا هاليلويا يقول يكي امنا خطت يسبا سبا سعوط ايو امين امين سيكاتل ايو امين اكزار كزا اين اگر سيكاتل مالتنو لانتم لاباتي بيتولو مفتاتي هنا امين برانو ميبارسو تاكال برانو راسين ايه تاكاتل اهو مابرات تجمرا هاليلويا هاي بوز تمارينا رامو بس ونا تنو رامو بس رامي جاري رجلا ما يعمل بس أني كارو ليه تام بيتان دي لينيا بدل تسمع يعمل يد لاتينا هو عون بيتان دي لينيا لما رفع سلسو ليلا إسرار ليلا قام قام قال فاير روس لما يكمل تركت لينيا وين من هذا يسمع هنا ولا أهو نلف السنو سألني دي بلو يسأل تايني عايدي يكبهو من قرار لما عرفنا بركة أي نتنو من قرار لن نتسايون لان تنو من قرار بس يقوبا إيدي إكزيابي راملا الناتهم باتو أباتهم بايلو مانن بايلو أنتن تشكبو يا سابت كهار آمين من عالكو الناسين مباتين باينوف إجزاريس تشكمو يانو رحاتي
ያልኩትን በሉ እዚህ ጉባኤ ውስጥ ማጥሩ ሰዎች አሉ። እኔ እንደውም የፈለኩ እግዚአብሔር ተሸክሙ ያሳድጋል ያልኩትን ፓርት ነበር። አሁን ቀደም የምናገረው ላይገባው ይችላል ብዬ ነበር አይደል? ገብቶታል አልገባውም? አባትን በጣም ትወደዋለህ? በጣም ትወደዋለህ? አሁን እሱ ካለበት እንዲመጣ ትፈልጋለህ? በጣም ነው የሚወደው። ከዚህ ወዚህ ሲሉላ ይሰጠዋል፣ ይጸልይለታል፣ እግሩ ሲተኛ ዘይት ሲሰጠኛል። ራሱ እናት ሆኖ ሆኖ ወይ ሲጭ በሉ ይጠጣበት ያ ይሰጠ ሲመጣ እንደዚህ ትለዋለህ፣ አባቴ ትለዋለህ፣ ወደት ግን ጠላህን ትለዋለህ። እግዚአብሔር ካንተ ጋር አለው። ከትንሽ ጊዜ በኋላ ትለዋለህ፣ እኔ ትለዋለህ፣ እጄን ይዘህ መኪና እየነዳህ ቸርች እንሄዳለን። አሜን። ኢየሱስ እባክህ እርዳው። አሜን። አይዞህ እስቲ ለምትወደው ነገር ፍቅርህንም ገለጽለት። አባቴ በጣም ነው ሞድ። እመነኝ፣ ላንተ ለዘመን ዘላለምህ እግዚአብሔር ዋስትና እንደሆነ ቅድም እንደተናገረው እንደተሸከመህ ምልክት ይሆናል። አይዞህ በጌታ በኢየሱስ ስም በሉ። በክርስቶስ ኢየሱስ ደም ሸፈነ። ከዚህ ሰዓት ጀምሮ ለምድሪቷ ለከተማው እረፍት አደረግን። በምንም አትያዝ፣ በነገር ሁሉ ተከናወን። በኢየሱስ ስም ተፈጸመ። እወዳለሁ። እግዚአብሔር አምላክ አብዝቶ ይባርክ። ለበረከቱን ተከናወን። ቀጣይ ከአባት ጋር አብራችሁ ትመጣላችሁ፣ ደግሞ ጸልይላችኋለሁ። ሁሉ መልካም ይሆናል። እንኳን ደስ አለሽ። ቤትሽ ሰላም ነው።